ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ የሰዓቱን ዜና ትንታኔ ይዤ ቀርብ ያለው። የሰዓቱ ዜና ትንታኔ ትኩረት የሚያደርገው በግብፅና እንዲሁም በኢትዮጵያ መካከል እንዲሁም ደግሞ በሶማሊያ መካከል ዳግም ስለተጀመረው ቁርሾ ይመለከታል። ግብፅ በሌላ አቅጣጫ መታለች፣ ይሁም በሶማሊያ በኩል መታለች። ለምንድን ነው የመጣችው? አላማዋ ምንድን ነው? ለዚህ ውስጥ ደግሞ የኢትዮጵያ ምላሽ ምንድን ነው የሚለውን እንግዲህ ቀጥለን የምንመለከት ይሆናል። ግብፅ ሀገር ሆና ከተመሰረተች ጊዜ ጀምሮ እንግዲህ የኢትዮጵያ ታሪካዊ ጠላት እንደነበረች ይታወቃል። ለዚሁም መነሻ ምክንያት የሆነው እንግዲህ የአባይን ውሃ ለመቆጣጠር ካላቸው እጅግ በጣም ጽኑ ፍላጎት ነው። ይህንን ጽኑ ፍላጎታቸውን ከዚህ በፊት የነበሩ መንግስታትን እጅግ በጣም በርካታ ጥረቶችን አድርጎ በርካታ ውጊያዎችን ከኢትዮጵያ ጋር አድርጎ ነገር ግን ያንን ሳያደርጉስ ቀርቷል። እንግዲህ ኢትዮጵያም ሀገር ሆና ቀጥላለች። የተለያዩ ሀገራት ከኢትዮጵያ እንዲወጡ ኤርትራም ጭምር በሴራ እንዲወጡ፣ ጅቡቲም ጭምር በሴራ እንዲወጡ ግብፅ የተጫወተችው ሚና የላቀ ነው። አሁን ደግሞ በሀገር ውስጥ ያሉ ተገንጣይ ቡድኖችም ጭምር በመደገፍ እጅግ በጣም የኢትዮጵያን ሰላም ስትነሳ ከቆዮች ከነበሩት ሀገራት መካከል ግብፅ እንግዲህ አንዷ ነች። ይሁን እንግዲህ የህዳሴ ወይ አባይን ግድብ ለመቆጣጠር ነው እንግዲህ የዚህ ሁሉ ጥረት። ሆኖም ግን እስካሁን ድረስ በፍጹም አልተሳካላትም። ጀግናው የኢትዮጵያ ህዝብ እንግዲህ የዘመናት ምኞትን እውን ያደረገው በቀድሞ ሟቹ ጠቅላይ ሚኒስትር አቶ መለስ ዜናዊ አማካይነት ነበረ። እንግዲህ የዛሬ 13 ዓመት የህዳሴ ግድብ እንዲጀምር የመሰረት ድንጋይ ያስቀመጠው እንግዲህ በወቅቱ ግብፅ የምትይዘው የምትጨብጠውን በማጣት እጅግ በጣም ከባድ ከባድ እንቅስቃሴዎችን ብታደርግም በጦርነት በተለያዩ መንገዶች በአሜሪካን በተለያዩ መንገዶች ብታስፈራራም ነገር ግን በፍጹም አልተሳካላትም። በወቅቱ ግብፅ በከፍተኛ ችግር ውስጥ ነበረች። ይህንን አጋጣሚ አቶ መለስ ዜናዊ በአግባቡ በመጠቀም የኢትዮጵያን ህዝብ በማስተባበር የህዳሴ ግድብ እንዲገነባ የመሰረት ድንጋይ ያስቀመጡት እንግዲህ የዛሬ 13 ዓመት ነው። አሁን እንግዲህ የኢትዮጵያ ማለትም የታላቁ የኢትዮጵያ ህዳሴ ግድብ ያለበት ደረጃ ከዛን ጊዜ ጀምሮ ነው። ከዛ ወዲህ እንግዲህ ግብፅ ግድቡን ለማስቆም ያላደረገችው ጥረት አልነበረም። ለአብነት እንግዲህ በኢህአዴግ መንግስት ላይ ህዝቡ ቅሬታ እንዲያነሳና እንግዲህ ኢህአዴግ የሚባል መንግስት እንዲወገድ ተቃውሞ እንድነሳ በውስጥ በተለያዩ መንገዶች በኦሮሚያ በአማራ እና በሌሎች አካባቢዎችም ያኮረፉ አካላቶችን በማደራጀት በመንግስት ላይ ህዝቡ ቁጣውን እንዲገልጽ አድርጋ እንግዲህ ለዚሁም በተለይም በቢሾፍቱ እሬቻ በዓል ወቅት በተነሳው አመፅ የግብፅ ባንዲራ በወቅቱ ከፍ ብሎ መታየቱ ለዚሁ ትግል ስፖንሰር አድራጊዋ እንዲሁም ደግሞ ከጀርባ ሆና ትግሉን ስትመራ የነበረችው ግብፅ መሆኑ ሁሉም ሰው ከስምምነት ላይ የደረሰበት ጉዳይ ነው። ከዚህ የተነሳ እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ በአቶ ኃይለማርያም ደሳለኝ ተክቶ ወደ ስልጣን ሲመጣ ግብፅ እሰይ ስለተሰመረልኝ ብትልም ቆራጡ ጠቅላይ ሚኒስትር ዶክተር አብይ አህመድ ግድቡ ካቆመበት እንዲቀጥል አስደርጎ አሁን ግድቡ እንግዲህ እጅግ በጣም በፍጹም እንኳን ለማቆም ይቅርና ማሰብም ደረጃ በፍጹም የማይደርስበት ደረጃ ደርሷል። ከዛም ወዲህ እንግዲህ አልተኛ ያለችው ግብፅ በሀገር ውስጥ የሚንቀሳቀሱ ፖለቲካ ፓርቲዎችን በመጠቀም ጦርነትን ስፖንሰር አሁንም ድረስ ስፖንሰር እያደረገች ትገኛለች። ሆኖም ግን ይህንን ለማድረግ በፍጹም አልቻለችም። ለአብነት የሰሜኑን ጦርነት በኢትዮጵያ መንግስትና በትግራይ ህወሓት መካከል የተደረገውን ጦርነት ህወሓቶችን በማገዝ ጦርነቱን ስፖንሰር ማድረጓና እንዲሁም ደግሞ በሌሎችም በኦሮሚያ ውስጥ የሚንቀሳቀሱ ለተለያዩ አኩራፊ ድርጅቶች ስፖንሰር በመሆን የሀገር ውስጥ ሰላም በመንሳት እንግዲህ መንግስት ጦርነቱን ማን ነው
ገንዘቡንና ጊዜውን በጦርነት አጠናቆ ልማት ብሎ ነገር እንዳያስብ ግድቡም እንዲቆም ያንን ሁሉ ጥረት አድርጋ ነበረ። ሆኖም አልተሳካም። አሁን ላይ ግን ግድቡ ሊጠናቀቅ የቀረው ጥቂት መከለሻዎች ብቻ ነው። እንግዲህ በዚህን ሰዓት በፍጹም ባልተጠበቀ ሁኔታ አሁን ደግሞ እንግዲህ ምናልባትም ሌላ አጋጣሚ ሊመጠቀም ይችል ይሆን ብላ በሞቃዲሾ በኩል ግብጽ ከች ብላለች። ለዚሁም ደግሞ ለረጅም ጊዜያት አስባና አቅዳ ኢትዮጵያን ዳግም ለማውረርና ዳግም ለማደካከም መጥታለች። እንግዲህ ከሰሞኑ በስምንት በጦር አውሮፕላኖች በርካታ የጦር መሳሪያዎችን ለሞቃዲሾ መንግስት አስረክባ ከአንድ ሺህ በላይ ወታደሮች ሆናን ጭምር እዛው በሞቃዲሾ አሰማርታለች። እንግዲህ የሶማሊያው ፕሬዚዳንት ኢትዮጵያ ከሶማሊላንድ ጋር ያደረገችውን የወደብ ስምምነት ውሉን አስቀድሞ እንግዲህ ሲቃወም ነበረ እንደነበረ እንግዲህ ይታወቃል። ይህንን እንደ መልካም አጋጣሚ በመጠቀም ግብጽ ከሶማሊያ ጎን በመሰለፍ ኢትዮጵያን ለመውጋት ነው እንግዲህ ዝግጅት እያደረገች በአሁኑ ሰዓት የምትገኘው። የሶማሌው ፕሬዚዳንት ሼክ ሀሳም አህመድ ከዚህ በፊት የኢትዮጵያና በሶማሊላንድ መካከል የተደረገው የውል ስምምነት እንዲቀደድ ያልሄዱበት ያልፈነቀሉበት ድንጋይ የለም። ሆኖም ግን ይህም በፍጹም ሊሳካላቸው አልቻለም። ስለዚህ አሁን የጠላት ጠላት ወዳጅ ነው የሚለውን ፕሪንስፕል በግብጽ የኢትዮጵያ ታሪካዊ ተቀናቃኝ ስለሆነች እሷን በመጠቀም ኢትዮጵያን ላስፈራራት በሚል ነው አሁን ጊዜ እንግዲህ ይህንን ነገር ፈቅዶና ወዶ እያደረገ የሚገኘው። ከዚህ ጋር በተያያዘ እንግዲህ የኢትዮጵያ መንግስት ምላሽ ምንድን ነው የሚለውን በርካታዎች ሲጠብቁ ነበረ። በዚሁ መሰረት ኢትዮጵያ ጉዳዩን በአንክሮ እየተከታተለች እንደሆነና ማንኛውም አይነት ከግብጽ የሚደርስ ጥቃት ካለ ወይም ደግሞ ሌሎችም እንቅስቃሴዎች ካሉ አጸፋዊ እርምጃ ለመውሰድ እንዲሁም ኢትዮጵያ የራሷን ፍላጎትና ጥቅም ለማስከበር ሙሉ በሙሉ ዝግጅት አድርጋ ሁኔታዎቹን በአሁኑ ሰዓት በቅርበት እየተከታተለች እንደሆነና ሶማሊያም ኢትዮጵያ ደግሞ ለሶማሊያ ባለውለታ እንደሆነች ከ8 ሺህ በላይ ሰራዊት በአሁኑ ጊዜ የሶማሊያን ሰላም እያስከበረ ባለበት ወቅት የምስራቅ አፍሪካን ሌላ ትርምስ ውስጥ ለማስገባት የሚደረገውን ጥረት በፍጹም የትኛውም አይነት እንቅስቃሴ አንቀበልም፣ ይህንም ደግሞ እንደ አመጣጣቸው እናስተናግዳቸዋለን በማለት ኢትዮጵያ እንግዲህ ጠንከር ያለ መግለጫ በጠቅላይ ሚኒስትር ቢሮ በኩልም መግለጫ ማውጣቷ ይታወቃል። እንግዲህ በአጠቃላይ በተለይም ግብጽ የግብጽ አካሄድ የኢትዮጵያን የልማትና እድገት ጉዞን በመግታት ህዝቡ ከእለት ጉርስ ውጪ ሌላ እንዳያስብ ለማድረግ ነውና ይህን ደግሞ ብቻውን አይደለም እየሰራች ያለችው ከሌሎችም አጋሮቿ በግልጽም በስውርም ከሚሰሩት ጋር ነውና ሆኖም ግን ግብጽ በሽግ አቅጣጫ ብትመጣም ግድ የማይለው የሀገራችን ህዝብ ከመንግስት ጎን በመሰለፍ የግብፅን አመጣጥ ግብፅን ለመመከት ሙሉ ዝግጅት አድርጎ እንግዲህ እየተጠባበቀ እንዳለ ነው እና የግብፅ በኩል የሚመጣ ነገር ምንም አይነት ነገር እንደማያምር አውቆ እንግዲህ ሁሉም ሰው ራሱና ሀገሩን ጥቅም ለማስከበር በመዘጋጀትም አለበትም እንዲሁም ደግሞ ሁኔታዎችንም በተለያየ መንገድ መከታተል አለበት እያልኩኝ የሰዓቱን መረጃን የዜና ትንታኔን በዚሁ አበቋለሁ። በቀጣይ በዚሁ ዙሪያ ሰፊ ትኩረት ሰጥቼ ስለሚቀርብ እነሆ ለቻናል አዲሱ ናቸው ቻናልን ሰብስክራይብ እንድታደርጉና ቪዲዮዎችም ላይክ በማድረግ ለሌሎችም ተደራሽ እንዲሆን እንድታደርጉ በአክብሮት በመጠየቅ የሰዓቱን መረጃውን በዚሁ አበቃለሁ። መልካም ቆይታ። ሀገራችን ኢትዮጵያን እግዚአብሔር ይባርካት ለማለት ወዳለሁ። ቸር ሰንብቱ።